የስም ፖለቲካ ግን ስሙስ ምን አለ? ሮሚዮ ሮሚዮ የልቤ ወለላ እባክለውጠው ስምህን በሌላ ሮሚዮ እና ጁሊየት ትርጉም በከበደ ሚካኤል። ይህ የሼክስፒር ዝንኛ ድርሰት ስሙስ ምን አለ ወይም ዋሪስ ኢኔኔም የሚል አነጋገርን ፈጥሯል። ሰሞኑን ቱርክ ስሙስ ምን እንዳለ እየፈለገች ነው። የማስተካከል ዘመቻ ጀምራለች። ታሪካዊ በሆነ ስሜ ቱርኪየ ልባል ያለች ነው። ቱርክ አንድ ግሯ እስያ ሌላው አውሮፓ ረገጠ 85 ሚሊዮን የሚደርስ ህዝብ ያላት ታሪካዊ ሀገር ናት። ኢስታንቡልን የጎበኙ ወዳጆቻችን ስለ ውበቷ ተናግረው አይጠግቡም። ይህ በስሜ ልጠራ እንቅስቃሴ ዋነኛ ምክንያት ነው የሚባለው ከአሜሪካኖቹ የዶሮ ዝርያ ጋር መምታታት አለመፈለግ ነው። አሜሪካኖች በምስጋና ዓለት ማድ የሚሰበሰቡበት ተርክ የሚሉትን ዶሮ ሰርተው ነው። በአጻጻፍም ሆነ በአነጋገር ዶሮዋና ሀገሪቱ አንድ መሆናቸውን ቱርክን ሳያበሳጭ አልቀረም። በሌላም በኩል መንግሥት በዋጋ ግሽበት የተነሳ እያዛጋ ያለውን ገበያ ለማነቃቃት ጎብኚዎች በብዛት እንዲመጡ የተጠቀመበት የማሻሻጥ ሥራ ነው የሚሉም አሉ። ጉዳዩ ግን እኛን አይመለከትም። ሁሌም ቱርክ ስለምንል ዶሮውንም ቢሆን ምናልባት ጅግራስ አንለው አንቀርብ። ከዚህ በፊትም ቼክ ሪፐብሊክ ቼኪያ በሉኝ ስትል ቀልቡ የተሳባ አልነበረም። ስዋዚላንድም ኢስዋቲኒ በሉኝ ካለች 3 ዓመት አለፈ። በዛ ላይ ደግሞ ለበርካታ ሀገሮች የኛ የሆነ ስያሜ አለን። ግብጽ፣ ሊባኖስ፣ ህንድ፣ ዮርዳኖስ፣ ፋርስ፣ መቄዶንያ፣ ቆጵሮስ፣ ጣሊያን፣ ጀርመን፣ እንግሊዝ፣ ፈረንሳይ፣ ሀገሪቷን አፍሪካ እንኳን አፍሪካ የምንልባቸው ጊዜዎች ነበሩ። እርግጥ በጊዜ ሂደት እኛም ቀስ እያልን የእንግሊዘኛውን አጠራር እየወረስን ነው። ከድረገጽ ትስስር መስፋፋት ጋር ተያይዞ እንግሊዘኛ የነገሰበት ዘመን በመሆኑ ተጽዕኖ ቀላል አይደለም። እነዛ የግድ ትክክለኛ ናቸው ባይባልም ሰልፍ ማሳመር ስልጣኔ ይመስላል። ለምሳሌ ሩሲያውያን መናገሻቸውን መስክቫ እንጂ ሞስኮ አይሉም። ጀርመኖች ሀገራቸውን ዶሽላንድ ይላሉ። አይቮሪ ኮስት ፈረንሳይኛ ከመናገር ጋር በተያያዘ ይመስላል ኮትዲቯር በሉኝ ትላለች። ቻይናም ራሷን የምትጠራው በሌላ ስም እንደሆነ ይታወቃል። የስም ለውጡ ላይ አፍሪካ ውስጥ ከሚታወሱት አንዱ የላይኛ ቮልታ የሚባለው ሀገር ነው። ፈረንሳዮች ይህንን ቅኝ ግዛታቸውን ለኦት ቮልታ ሲሉት፣ እንግሊዞች ደግሞ አፐር ቮልታ ይሉታል። ቶማስ ሳንካራ የተባለ የአየር ወለድ መኮንን እንደ አውሮፓውያን አቆጣጠር በ1983 በመፈንቅለ መንግሥት ሥልጣን ሲይዝ የምኔ ላይ የታች ነው፣ እኛ የቅን ሕዝቦች አገር ነን አለ። በአገሩ ቋንቋ ቡርኪና ፋሶ፣ ዜጎቹ ደግሞ ቡርኪናቤ። ሳንካራ 4 ዓመት ያህል መርቶ በመፈንቅለ መንግሥት ቢገደልም የሀገሪቱ ስም ግን ተተክሎ ቀርቷል። ኮንጎ ጫማን፣ ስታዲየሙ ካታንጋን፣ ቾምቤ የምንለውን ቅጽል ስም የሰጠችንም ኮንጎ እንዲሁ ትታወሳለች። ከሌላኛው ኮንጎ ለመለየት ኮንጎ ኪንሻሳ፣ አንዳንዴም ዲአርሲ ብትባልም ከስም ጋር ተያይዞ የራሷ ታሪክ አላት። ሀገሪቱ ከቤልጅየም አገዛዝ ነፃ ስትወጣ በታላቁ ወንዟ ኮንጎ ነበር የምትባለው። ሞቦቱ ሴሴሴኮ በቤልጅግና በአሜሪካ ድጋፍ መፈንቅለ መንግሥት አድርገው ሥልጣናቸውን ሲያደላድሉ ሁሉም ነገር አፍሪካዊ መሆን አለበት የሚል ዘመቻ ጀምረው ነበር። እሳቸው ኦተንቲሲቴ በሚሉት የጥንቱ ትዛለኛ አይነት ፈሊጥ በርካታ ከተሞች ስማቸው ተቀይሯል። ባለባበስም ቢሆን እነ ማኦ ያስተዋወቁትን አጭር ኮሌታ ያለው ከላይ ጀምሮ የሚቆለፈው አባኮስት ደንብ ሆነ። አባኮስት በቀጥታ ትርጉሙ ሱፊው ደም ማለት ነው። የመሪውም ስም ከጆሴፍ ዴዚሬ ወደ ሞቦቱ ሴሴሴኮ ንግቤንዱ ኩኩ ዋዛ ባንጋ ተቀየረ። ቴሌቪዥኑም በየምሽቱ ዜና ወጃው ይህንን ስም ያስተጋባ ነበር። የሀገሪቱም ስም ዛያር ሆነ ለሩብ ክፍለ ዘመን። ሞቦቱ አማጺዎችን ሸሽተው ሞሮኮ ከተሰደዱ በኋላ
ስልጣኑን የጨበጡት የካቢላ ቤተሰቦች የሀገሪቱን መጣሪያ ወደ ኮንጎ መልሰውታል። አፍሪካ ታሪኳ ከቅኝ ግዛት ጋር የተያዘ እንደመሆኑ አብዛኞቹ ስሞች ገዢዎቹ እንደታያቸው አንዳንዴም በዋና አስተዳዳሪዎች ስም የተሰየሙ ነበሩ። ሮዴሺያ፣ ሶልስበሪ፣ ዳሆሜ፣ ባሱቶላንድ፣ ኒያሳላንድ፣ ጎልድ ኮስት፣ በቾዋናላንድ ወይም ዚምባብዌ፣ ሃራሬ፣ በኒን፣ ሌሴቶ፣ ማላዊ፣ ጋና እና ቦትስዋና የዛሬ ስማቸው በቀደም ተከተል ከሚጠቀሱት መካከል ናቸው። በቀድሞ ጊዜ ሀገራችን ውስጥ የሲሎን ሻይ ይባል ነበር። ሲሎን የስሪላንካ የድሮ ስም ነው። በ19ኛው ክፍለ ዘመን ቻንግና ኢንግ የተባሉ የተጣበቁ መንትዮች በታይላንድ ተወልደው ነበር። ቻንግና ኢንግ ከመንደራቸው ወጥተው በአሜሪካና በአውሮፓ እንደ ትርኢት ሲታዩ ቆይተዋል። በዚህም የተነሳ በየትኛውም ሀገር ከደረታቸው ጀምሮ ተጣብቀው የሚወለዱ መንትዮች ሲያሚስ ትዊንስ ይባላሉ። ቀድሞ ታይላንድ ሲያም ተብላ ትጠራ የነበረበትን ጊዜ በማስታወስ ጳውሎስ ኞኞ አስደናቂ ታሪኮች በሚል ባወጣቸው ቅጾች በአንደኛው ላይ የነሱ ታሪክ ሰፍሯል። ጽጌረዳ በፈለገው ስም ብትጠራ ውብ መዓዛዋን አፍለቅም ይላል ወግ የጀመርንበት ሮሚዮና ጁልየት። ቱርክም በፈለገችው ብትጠራ ሁሌም የኦቶማኖች ሀገር ነች።